ከሰሞኑ በቤተመንግስት ተሰርቶ በተጠናቀቀው የፒኮክ ቅርጽ ዙሪያ የተለያዩ አስተያየቶችና ውዝግቦች እየተነሱ ነው። የተለያዩ ሰዎች በእነዚህ ፒኮኮች ላይ አስተያየታቸውን እየሰጡ ነው። ለዛሬ የዶክተር አብይ ፒኮክና የይሁዳ አንበሳ በሚል ገለታው ዘለቀ የጻፉትን እንዲሁም ደግሞ አክቲቪስት ጃዋር መሐመድ በሀገራዊ ተቋማት ላይ እየተደረጉ ያሉ ነገሮች ችግር እንዳያባብሱ ቆም ብሎ ማሰብ ይገባል ስለማለቱ በፒኮክ ወይም ጣኦስ ዙሪያ የተጧጧፈው ውዝግብ በሚል መምህር ታዬ ቦጋለ የጻፉትን እና እንዲሁም መዋዘ ጥበባት ዲያቆን ዳንኤል ክብረት ደግሞ ጥንታዊ መጽሐፍት ስለ ፒኮክ ምን ብለዋል? በጥንታዊ የኢትዮጵያ ትርጓሜና ስነ ስዕል የታወቀች ወፍ ናት በሚል ያሰፈረውን ይዘንላችሁ ቀርበናል። የተለየ ሐሳብ አለን የምትሉ ብትጽፉልን ለማስተናገድ ዝግጁ ነን። እንግዲህ አስቀድመን አክቲቪስት ጃዋር መሐመድ ያሰፈረው አስተያየት እኔ ይህንን ፒኮክ ያየሁ ጊዜ ወፏ ስለምታምር ለጌጥ የተደረገ መስሎኝ ነበር። የሀገሪቷን አዋፍ ለማስተዋወቅ ለአፍሪካ ኢንደሚክ ሆነውና ለሀገራችንም የቱሪስት መስህብ ሆነውን ሰጎን ቢያደርጉት አይሻልም ወይ ብዬ ነበር። ለካ አላማው ሌላ ነው ሲላስፈሯል። ለማንኛውም ይላል አክቲቪስትና ፖለቲከኛ ጃዋር መሐመድ ለማንኛውም በሀገራዊ ተቋማት ላይ እየተደረጉ ያሉ ነገሮች ችግር እንዳያባብሱ ቆም ብሎ ማሰብ ይገባል። ሴኩላሪዝምና ፌደራሊዝም ለጋራ ሀገር ግንባታና ሰላማዊ ማህበረሰባዊ አብሮነታችን ዋስትና ስለሆኑ ከመናፈርሳቸው በንጠግናቸው የተሻለ ይመስለኛል በሚል አክቲቪስትና ፖለቲከኛ ጃዋር መሐመድ ይህንን ብሏል። እንግዲህ ሌሎች ደግሞ ሶስት ጸሐፊዎች ያሉትን እንነግራችኋለን። በተለምዶ ፒኮክ በመባል በሚታወቀው የአዋፍ ዝርያ ተገቢ መጠሪያው ፒውፎል በሚል ወንዶቹ ወይም ተባዕቱ ፒኮክስ ሲባሉ ሴቶቹ እንስቶቹ ደግሞ ፒሄንስ በመባል ይታወቃሉ ሲሉ ከስያሜያቸው ይጀምራሉ መምህር ታዬ ቦጋለ። በቤተ መንግስት ላይ ምን አይነት ምልክት ይቀመጥ በሚልም በጥያቄ ምልክት አስቀምጠው በመጀመሪያ ደረጃ አንበሳን ይጠቅሳሉ። ከመዋ አንበሳ ጋር ተያይዞ አሉታዊ ስሜት ሊፈጥር ከመቻሉም ሌላ የ80ውን ብሔረሰብ እሴቶች ሊያንጸባርቅ ባለመቻሉ እረፍት አልባ ንትርክን ያስነሳል ይላሉ መምህር ታዬ ቦጋለ። ገለታው ዘለቀ ግን በዚህ አይስማሙም። ሀገሮች የየራሳቸው የእንሰሳ ብሔራዊ ምልክት እንዳላቸው ገልጸው ለምሳሌ አሜሪካ ብሔራዊ ምልክቷ ንስር ነው፣ ቻይና ደግሞ ፓንዳ ነው ምልክቷ፣ ሩሲያ ድብ፣ ቪየትናም ወተር ፓፋሎ፣ አንዳንድ ሀገሮች ነብር፣ ታላቋን ብሪታንያን ጨምሮ ኬንያንና አንዳንድ ሀገሮች ደግሞ የእንሰሶችን ንጉስ የሆነውን አንበሳ መርጠዋል። ኢትዮጵያ ሀገራችን አንበሳን ከመረጡትና በአንበሳ ጥንካሬ ከተማረኩት የመጀመሪያዋ ሀገር ናት። የዓለም ሀገራት ከእንሰሳቱ ዓለም ምልክት ሲሹ የዚህ ምልክት ዓላማ ከእንሰሳቱ ጠንካራ ጎን በመውሰድ ያንን ጠንካራ ጎኑን ለማህበረሰቡ ኃይል አሴትና እርካታ ይሆናል ከሚል ስሌት ነው ይላሉ ገለታው ዘለቀ። ይህ የሀገሩ ምልክት ዘመን ተሻጋሪ ነው። መንግስት ሄዶ መንግስት ሲመጣ ዘመን አልፎ ዘመን ሲተካ ብሔራዊ ምልክቶች ይኖራሉ። ወደ ሀገራችን ኢትዮጵያ ስንመጣም የረጅም ዘመናት ታሪክ ያለው እልፍ ዘመን ተሻግሮ የመጣው ብሔራዊ ምልክት አንበሳ ነው። ኢትዮጵያዊ ባህሉን፣ ጥንካሬን፣ ጥረትን፣ ጉብዝናን በዚህ እንሰሳ በኩል ይገለጻል። ከዚህም በላይ በኢትዮጵያ ሀገረ መንግስት ታሪክ ውስጥ አንበሳ የጥንካሬ የኃይል የብርታት ምልክት ብቻ ሳይሆን ለረጅም ዘመን የቆየው የሰለሞን ስርወ መንግስት ምልክት ነው። ሞ አንበሳ ዘእም ነገደ ይሁዳ የሚለው የነገስታቱ ማዕረግ የዘመናት መጠሪያ ነው። በሌላ በኩል ከሃይማኖት አንጻር ደግሞ የይሁዳ አንበሳ የተባለውን ኢየሱስ ክርስቶስን የሚያሳይ ነው። መጽሐፍ ቅዱስ ክርስቶስን የይሁዳ አንበሳ ይለዋል። ኢትዮጵያ ክርስትና ለረጅም ዘመን ከቤተ መንግስት ጋር አያይዛ ስለኖረች አንበሳ ምልክቴ ነው ስትል ሞ አንበሳ ትላለች። ሞ ማለት አሸናፊ ማለት ሲሆን አሸናፊው አንበሳ ክርስቶስ ነው ከሚል የመጣ ትርጓሜ ነው። በአንድ በኩል የሰለሞንን ስርወ መንግስት ያሰበች በሌላ በኩል ደግሞ አሸናፊውን ክርስቶስን ኃይሊ ነው ይያለች የምትኖርበት ምልክት ነው። ከዚህ ባሻገር ደግሞ በዘመናት መሃል አንበሳ የኢትዮጵያውያን የጀግንነት የሰራተኝነት ምልክት ነው ይላሉ ጻፊ
ገለታው ዘለቀ። ጸሐፊ መምህር ታዬ ቦጋለ አንበሳ ቢሆን ከመአንበሳ ጋር ተያይዞ አሉታዊ ስሜትን ሊፈጥር ከመቻሉም ሌላ የ80ውን በህረሰብ እሴቶች ሊያንጸባርቅ ባለመቻሉ ረፍት አልባን ትርክን ያስነሳል ይላሉ። ከአንበሳ ውጪ ግመል ቢቀመጥ አርብቶ አደሩን በሚገባ ሲወክል ደጋውን ወገን ያገላል። ግመልን ለማይመገቡ ወገኖች ሌላ ትርጓሜ ያሰጣል። የመደመር ምልክት ቢደረግ በርግጠኝነት ክርስትናን ለማጉላት ነው የሚል የማያባራ ሙግት ይፈጥራል። ለዚህ ቡራቡሬ ወገን የሚመጥነው ቡራቡሬ ምልክት ነው በሚል ፒፎልን በአማራጭነትና በትክክለኛ ምልክትነት አድርገው መምህር ታዬ ቦጋለ ያስቀምጣሉ። ለማሳያነትም ቡናማ ቀለም ያላት ፍጥረት ፒፎል ስትሆን ብርሃን ሲያርፍባት የተለያዩ ህብረ ቀለማትን ታመነጫለች ይላሉ መምህር ታዬ ቦጋለ። በቅንፍ ውስጥም 80 ብሔረሰብ የተለያዩ እምነቶች የፖለቲካ አመለካከቶችንና ጾታዎችንም በቅንፍ ውስጥ አስቀምጠዋል። ይህንን ውበት ይዘው ፍጥረታቸውን በሰዓት ከ10 እስከ 16 ኪሎ ሜትር ሲሆን በሉዓላዊነት ዘመን ለጊዜው በዚህ ፍጥነት ብናድግ ይበቃናል ይላሉ መምህር ታዬ ቦጋለ። አደጋ ሲያጋጥማቸው ደግሞ ፒኮኮች በከፍታ መብረር እንደሚችሉም እንደዚሁ አስፍረዋል። ቤተመንግስቱ ኢትዮጵያውያን ብቻ ሳይሆን መላውን ዓለም ያስተናግዳል። በአንዳንድ የዓለም ሀገሮች ፒፎል ወይም ፒኮክ የትህትና፣ የደግነት፣ የእውቀት፣ የጥበብ ምልክት ተደርጎ ይወሰዳል። ሂንዱይዝም ለዚህ አይነተኛ ምሳሌ ነው። ፒፎል 11 የተለያዩ ድምጾችን በማውጣት በርካታ አይነት ጥሪዎችን የማድረግ ብቃት አላቸው። እነዚህ ድምጾች ሲነጋና ሲመሽ እርስ በርስ በመጠራራት ድንቅ መስተጋብር የሚያደርጉበት ነው። እኛም በመልካምና በአደጋ ጊዜ በወልቆመን ማለፍ እንዳለብን ያመላክታል። ጥሪዎቹ በፍቅርና በአደጋ ጊዜ መጠንቀቅንም አመላካቶች ናቸው። ፒኮኮች በአደጋ ጊዜ ኃይለኛ ተዋጊዎች ናቸው። እባብን ሳይቀር ቀጥቅጠው የመግደል ድንቅ ብቃት አላቸው። መርዘኛ እባቦችን የማጥፋትና ወደ ግዛታቸው እንዳይገቡ መከላከል ላይም የሚደነቅ ብቃታቸውን አስመስክረዋል። ፒፎል ከሰዎች ጋር የመቀራረብና የመሰናኘት ልዩ ሁኔታ አላቸው። አፍቃሪ የመሆናቸውን ያህል ከነኳቸው አጸፋዊ ምላሻቸው ጠንካራ ነው። ህብረ ቀለማት ሰማያዊ፣ አረንጓዴ፣ ቡናማና ወርቃማ ቀይ ቀለማትን የተላበሱ ልዩ መስህብ ያላቸው ናቸው ይላሉ መምህር ታዬ ቦጋለ። ሌላኛው ደግሞ ስጋንም ሆነ እጽዋትን የሚመገቡ መሆናቸው በራሱ ብዙ የሚናገረው ነገር አለ ይላሉ። ማህበራዊ አኗኗራቸውም ያስደምማል። ከስብዕና አንጻር ልሂቃን የአንድን ስፍራ የትኩረት ማዕከልነት ያመለክታሉ። ምሁራን ፒኮክን በርድ ፐርሰናሊቲ አድርገው ሲገልጹ በውይይት ማመን፣ ዘለቅ ያለ ጣፋጭ ንግግርን የማድረግ ብቃትንና ከምንም በላቀ ሁኔታ በሌሎች ላይ ተጽዕኖ የማሳደርን የአሸናፊነት ስነ ልቦና ዊኒንግ ዊዝደምን ይገልጹበታል። በር ላይ የሚቀመጡ ውበቶች ብቻ አድርገን ብንወስዳቸው እንኳን ከበቂ በላይ አሳማኝ ነው ይላሉ መምህር ታዬ ቦጋለ። መምህር ታዬ ቦጋለ ስለ ፒኮክ እነዚህን መልካም ጎኖች ቢያነሱም ጸሐፊ ገለታው ግን በዚህ የሚስማሙ አይመስሉም። ዶክተር አብይ አህመድ ስለምን አንበሳን ጠሉና ፒኮክን ወደዱ ብሎ መጠየቅ ይገባል በሚል ምናልባት አንበሳ ደካማ ጎኖች ስላሉት ነው እንዳንል፣ ፒኮክ የተባለችው ወፍም ብዙ ደካማ ጎኖች አሏት ይላሉ። ከሌሎች ወፎች ጋር አብራ መኖር አትችልም። ሲበዛ ግዛታዊ ናት። ወደ ክልሏ አታስገባም። ስስታም ናት ማለት ነው። ከሁሉ በላይ ንቃተ ህሊናዋ ዝቅተኛ ነው። ፒኮክ ራሷን በመስታወት ብታይ ከራሷ ምስል ጋር ካልተደባደብኩ ብላ አምባጓሮ የምትፈጥር ፍጡር ናት። ከአንበሳ ጋር በኢንተለጀንስ አይገናኙም። ሳይንቲፊክ አሜሪካን የተሰኘው መጽሔት ሳይንስ ስለ አንበሳ የደረሰበትን ሲገልጽ አንበሳ የፐዝል ጥያቄ መመለስ የሚያስችል አእምሮ እንዳለው ገልጸዋል ይላሉ ጸሐፊ ገለታው ዘለቀ። መዋዘ ጥበባት ዲያቆን ዳንኤል ክብረት ደግሞ ጥንታዊ መዛግብት ላይ ስለ ፒኮክ የተሰነደውን አንስቶ እንዲህ ሲል ገልጿል። በጥንታዊቷ የኢትዮጵያ ትርጓሜና ስነ ስዕል የታወቀች ወፍ ናት። ስዕሏን ከስድስተኛው መቶ ክፍለ ዘመን ጀምሮ በብራናና መጽሐፍት ላይ እናገኛታለን። በተለይም ከ15ኛው መቶ ክፍለ ዘመን ወዲህ በአውሳቢዮስ ጦማር ዙሪያ በብዛት ስዕሏ ይገኛል። በጣና ገዳማት ደግሞ ስርዓተ ኑባሬ በተሰኘው ስዕል ዙሪያ
ትሳላለች። በጥንታዊ የኢትዮጵያ ጣኦስ በየሶራው በየሱቲው ትሳላለች ትለጠፋለች። የሶራ ላይ ወፍ ተብላ በየዘፈኑ የምትነሳው ጣኦስ ወይም ፒኮክ መሆኗን አለቃ ኪዳነ ወልድ ክፍሌ ይናገራሉ ይላል ሙሐሰ ጠበባት ዲያቆን ዳንኤል ክብረት። የሶራ ላይ ወፌ የሶራ ላይ ላይ ላዩን ነይ በቀደምት ሰዎች እምነት ጣኦስ ስጋዋ አይፈርስም አይበሰብስም ተብሎ ስለሚታመን የዘላለማዊነት የትንሳኤና የህዳሴ ምሳሌናት በሚል አስፍሯል። ገለታው ዘለቀ ደግሞ በዚህ የሚስማሙ አይመስሉም። በጻፉት ጽሑፋቸው ላይ አንበሳ የኢትዮጵያውያን የጀግንነትና የሰራተኝነት ምልክት መሆኑን በዝርዝር አንስተው በ1966 ለውጥ ሲመጣና የሰለሞን ስርወ መንግስት በኃይል ሲቋረጥ ወታደራዊ መንግስት ብዙ እሴቶቻችንን የሰበረ ቢሆንም በህዝቡ ልብ ውስጥ ግን ይህ ምልክት ህያው ነበር። ምንም እንኳን ስርወ መንግስቱ ቢቋረጥም ብሔራዊ ምልክታችን አልተነካም። ህብረተሰቡ ለአንበሳ ምልክት ትልቅ ክብር ለግዜም አለው ይላሉ ገለታው ዘለቀ። በቤተ መንግስቱ ደጃፍ ላይ የቆሙትንም ፒኮኮች ያዩበትን አጋጣሚ ሲገልጹ በቅርብ ቀን ከአንድ ቦታ ታክሲ ይዤ ወደ ፒያሳ ስመጣ አንድ አካባቢ ተቀየረብኝ። የት እንዳለን ማወቃቃተኝ ወደ ግራ ወደ ቀኝ ያማተር የት ነን አሁን ብዬ ታክሲ ውስጥ ያለው ጠየቅኩ። ቤተ መንግስቱን አለችኝ አንዷ ተሳፋሪ። ዞር ስል ሁለት አንዳች የሚያካክሉ የወፍ ዘሮች አየው። እነዚህ የወፍ ዘሮች ፒኮክ የተባሉት ወፎች ሲሆኑ ቤተ መንግስቱ በር ላይ ግራና ቀኝ ተፋጠው ይታያሉ። ግዙፍ ሐውልትን የተሰራላቸው በእውነት ተገረምኩ ይላሉ ገለታው ዘለቀ። ከዚህ በፊት እርካብና መንበር የተሰኘውን የዶክተር አብይን መጽሐፍ አንብቤ እጅግ አዝኜ ነበር። ጠቅላይ ሚኒስትሩ አንበሳ ላይ ያላቸው ጥላቻ ምንም ስም የለውም። ይህንን ስነ ልቦና ከየት እንዳመጡት መገመት ከበደኝ። በኢትዮጵያ ህዝብ እምነት ባህል ስነ ቃል ውስጥ አንበሳ መልካም ምልክት ነው። ጠቅላይ ሚኒስትሩ አንበሳን መጥላት ብቻ ሳይሆን ይህንን እንሰሳ ለማስጠላት መጽሐፍ ጽፈዋል። የአንበሳ ደካማ ጎኖችን እየፈለጉ አንበሳ የሌለውን ተፈጥሮ አለው ይላሉ። የኢትዮጵያን ህዝብ ከዚህ ምልክቱ ለማፋታት ያልሆኑት የለም። እንደ እውነቱ ከሆነ እኚህ ሰው አንበሳን ህዝቡ እንዲጠላ በመሞከራቸው አዝኝባቸው ነበር ከልቤ። ያሳዘነኝ ለእንሰሳት ሰባዊ መብት በመቆሜ ሳይሆን ከመልከቱ ባሻገር ያለውን እሴት ለመስበር ያላቸውን መሰሪ ጥረት በመረዳቴና ትውፊታችንን በማየቴ ነው ይላሉ ጸሐፊ ገለታው ዘለቀ። አሜሪካውያን ንስርን ሲመርጡ ከዚህ ፍጡር ያዩት ብርታት ለህብረታቸው ጥንካሬ በጎ ምሳሌ ስላለው ነው። ንስር ከፍ ብሎ ይበራል። ንስር በእርጅና ወራት ኃይሉን ያድሳል። ንስር ከላይ የበረረ ከታች ምድር ላይ ያለውን ረቂቅ ነገር ያያል። በዚህ ፍጥረቱ የተደነቁ አሜሪካውያን እኛም እንደዚህ ኃይላችንን እናድሳለን። ከፍ ብለን እንበራለን። ረቂቅ ነገሮችን እናያለን። ብሩህነን ለማለት ንስርን ብሔራዊ ምልክት አደረጉት። ይሄ የአሜሪካውያን እሴት ነው። ኢትዮጵያውያን ደግሞ የተደመሙት በአንበሳ ነው። አንበሳ ያሉትን ጠንካራ ጎኖች ወስደን ለማህበራችን ምልክት ካደረግን ሺህ አመት ሆነን። አንበሳ ሴታችን ነው፣ ትውፊታችን ነው። ገበሬው አገላብጦ ሲያርስ አንበሳው ይባላል። ሯጩ ሮጦ ሲያሸንፍ አንበሳ ይባላል። ተማሪው በትምህርቱ ሲሳካለት አንበሳ ይባላል። ጀግናው ወታደር ጀብዱ ሲፈጽም አንበሳ ይባላል። መሪው ጀግኖ ሲገኝ አንበሳው ይባላል። ጀግናዋ ሴት ስታሸንፍ አንበሲት እንላታለን። ምልክታችን ነውና ዘወትር አንበሳን ከፍ አድርገነው እንኖራለን። በባህሎቻችን፣ በሃይማኖታችን፣ በትውፊታችን ሁሉ አንበሳ የጥንካሬና የድፍረት ምልክት ነው ይላሉ ጸሐፊ ገለታው ዘለቀ። ጠቅላይ ሚኒስትሩ ይህንን እሴታችንን ለማጣጣል ብዙ ጥረዋል። እርካብና መንበር በሚለው መጽሐፋቸው ላይ አንበሳ ምልክት መሆን አይችልም እያሉ የሚታገሉ አስገራሚ ሰው ናቸው። በአስተዳደር በኩል የገጠሙንን ችግሮችና እልቂቶች ሁሉ አንበሳን ብሔራዊ ምልክት ከማድረጋችን ጋር ያያይዛሉ። ይገርማል። ሌላ እንሰሳ መፈለግ አለብን እንጂ አንበሳ ብሔራዊ ምልክት አይሆንም ብለዋል ትውፊታችንን የተዳፈሩ የመጀመሪያው መሪ ሲሉም ይገልጿቸዋል ዶክተር አብይን ጸሐፊው ገለታው ዘለቀ። በእሴቶቻችን ላይ ጥላቻ ያላቸውና እርካብና መንበር በሚለው መጽሐፍ የጻፉት እኚህ ሰው ወደ ስልጣን መጡና እነሆ ዛሬ አንዲት እንሰሳ ይዘውልን መጡ ማለት ነው ዶክተር አብይ።
እነሆ ዛሬ በቤተመንግስቱ በር ላይ ፒኮክ ለተባለችው ወፍ በአንበሳው ምትክ ሐውልት አቆመዋል። እኚህ ሰው ስለምን አንበሳ ጠሉና ፒኮክ ወደዱ ብሎ መጠየቅ ይገባል። ምናልባት አንበሳ ደካማ ጎኖች ስላሉት ነው እንዳንል፣ ፒኮክ የተባለችው ወፍም ብዙ ደካማ ጎኖች አሏት። ፒኮክ ነጭናጫ ወፍ ናት ይባላል። ከሌሎች ወፎች ጋር አብራ መኖር አትችልም። ሲበዛ ግዛታዊ ናት። ወደ ክልሏ አታስገባም። ስስታም ናት ማለት ነው። ከሁሉ በላይ ንቃተ ህሊናዋ ዝቅተኛ ነው። ፒኮክ ራሷን በመስታወት ብታይ ከራሷ ምስል ጋር ካልተደባደኩ ብላ አምባጓሮ የምትፈጥር ፍጡር ናት። ካንበሳ ጋር በኢንተለጀንስ አይገናኙም። ሳይንቲፊክ አሜሪካን የተሰኘው መጽሔት ሳይንስ ስለ አንበሳ የደረሰበትን ሲገልጽ አንበሳ የፐዝል ጥያቄ መመለስ የሚያስችል አእምሮ እንዳለው ገልጿል ይላሉ ጸሐፊ ገለታው ዘለቀ። በርግጥ ህንዶች ይህችን ፒኮክ የተባለች አንበሳ ምልክት ሲያደርጉ ቀለሟ ከነሱ ቀለም ምርጫ ጋር ይሄዳል መሰለኝ። ትውፊትም አላቸው ይሆናል። በባህላቸውም ደግሞ ፒኮክ ትወደዳለች። እኛ መጀመሪያ ነገር ስሟን አናውቅም። ስንት ኢትዮጵያዊ ፒኮክ የምትባል ወፍ እንዳለች እንደማያውቅ አላውቅም። በስነ ቃላችንም ሆነ በባህላችን የለችም። ትውፊታችን አንበሳ ነው። አንበሳ በኢትዮጵያውያን ብሔሮች ዘንድ በጎ ምሳሌ ነው። ከሰማይ በራሪ ሌላ የብሔራዊ ምልክት ብንጠየቅ እርግብን ነው የምንመርጠው። ኢትዮጵያውያን እርግብ የሰላም የቅድስና የርህራሄ ምልክት አድርገው ያያሉና። ነገር ግን ጠቅላይ ሚኒስትሩ ይህችን ወፍ በአንበሳው ቦታ ሲያኖሩ አንደኛው ነገር እሴትን መስበር ነው አጀንዳቸው። ይሄ ነው አሳዛኙ ነገር። መደመር ማለት ይሄ ነው። ሁለተኛ ነገር እኚህ ሰው የራሳቸውን አሻራ መቷቸው ነው መሰለኝ። ይህ በእውነት ተገቢ አይደለም። አንደኛ ነገር እኚህ ሰው በህዝብ አልተመረጡም። ሁለተኛ በየዘመኑ የመጣ መሪ ሁሉ ብሔራዊ ምልክታችንን እየለወጠ የራሱን እንሰሳ ሐውልት አይሰራም። እኚህ ሰው ሲወርዱና ነገ ሌላው መሪ ሲመጣ ሰጎን የተሰኘችውን ወፍ ቢያቆም ቀጥሎ የሚመጣው ወይፈን ቢያቆም ቀጥሎ የሚመጣው ጉሬዛ ቢያቆም ቤተመንግስቱ የእንሰሳት ሙዚየም ከመሆኑ አልፎ ብሔራዊ ምልክት አይኖረንም። የአንድን ማህበረሰብ እሴት መጠበቅ የሁላችንም ድርሻ ነው። እሴቶች በዘመናት መሃል አይነኩም። አሜሪካውያን መሪ በመረጡ ቁጥር ብሔራዊ እንሰሳቸውን አይለውጡም። ኦባማ ይህንን አላደረጉም። እሴቶቹ ታሪካዊ ናቸውና ይጠበቃሉ ይላሉ ጸሐፊ ገለታው ዘለቀ። ሟዘ ጠበባት ዲያቆን ዳንኤል ክብረት ደግሞ ጥንታዊ መዛግብት ላይ ስለ ፒኮክ የተሰነደውን አንስቶ እንዲህ ሲል ገልጿል። በጥንታዊቷ የኢትዮጵያ ትርጓሜና ስነ ስዕል የታወቀች ወፍ ናት። ስዕሏን ከ6ኛው መቶ ክፍለ ዘመን ጀምሮ በብራናና መጽሐፍት ላይ እናገኛታለን። በተለይም ከ15ኛው መቶ ክፍለ ዘመን ወዲህ በአውሳቢዮስ ጦማር ዙሪያ በብዛት ስዕሏ ይገኛል። በጣና ገዳማት ደግሞ ስርዓተ ኑባሬ በተሰኘው ስዕል ዙሪያ ትሳላለች። በጥንታዊ የኢትዮጵያ ጣኦስ በየሶራው በየሱቲው ትሳላለች፣ ትለጠፋለች። የሶራ ላይ ወፍ ተብላ በየዘፈኑ የምትነሳው ጣኦስ ወይም ፒኮክ መሆኗን አለቃ ኪዳነ ወልድ ክፍሌ ይናገራሉ ይላል ሟዘ ጠበባት ዲያቆን ዳንኤል ክብረት። የሶራ ላይ ወፌ የሶራ ላይ ላይ ላዩን ነይ። በቀደምት ሰዎች እምነት ጣኦስ ስጋዋ አይፈርስም አይበሰብስም ተብሎ ስለሚታመን የዘላለማዊነት የትንሳኤና የህዳሴ ምሳሌ ናት በሚል አስፍሯል። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።